ይስጥልኝ። ይህ ከኢትዮ ኖርዌይ ሬዲዮ እና ቴሌቪዥን ስርጭት እየተዘጋጀ የሚቀርብላችሁ ሳምንታዊው የዜና ዘገባ ነው። ዘገባውን የማሰማችሁ አርሴማ መድኑ ነኝ። በቅድሚያም ዝርዝሮችን። ኢትዮ ኖርዌይ ቲቪ እና ሬዲዮ ከሞረሽ የአማራ ድርጅት ጋር ቃለ ምልልስ አካሄደ። በኦስሎ ከተማ የስደተኞችን መብት መከበር ማረጋገጥ በሚል በርካታ ድርጅቶች የተሳተፉበት ኮንፈረንስ ተካሄደ የሚሉት የዛሬው አበይት ዘገባዎች ናቸው። ወደ ዝርዝሩ እንሄዳለን። ኢትዮ ኖርዌይ ቲቪ እና ሬዲዮ ከሞረሽ የአማራ ድርጅት ጋር ቃለ ምልልስ አካሄደ። የሞረሽ አማራ ድርጅት ሊቀመንበር የሆኑት አቶ ተክሌ የሻው ለኢትዮ ኖርዌይ ቲቪ እና ሬዲዮ ቃለ ምልልስ ሰጥተዋል። በቃለ ምልልሱም ወቅት የትግራይ ነጻ አውጪ ድርጅት ቲፒኤልኤፍ ለምን አማራን እንደ ጠላት ፈርጆ ተነሳ? እስካሁን የተከናወኑት ጭፍጨፋዎች የዘር ማጥፋትን መስፈርት ወይስ የዘር ማጽዳትን መስፈርት ያሟላሉ? እስካሁን ምን ሰርታችኋል? ወደፊት እቅዳችሁ ምንድን ነው? ለመሆኑ አማራ ማን ነው? ኢትዮጵያ ውስጥ ስንት አማርኛ ተናጋሪ አለ? በድርጅቶች መካከል ስለአለው መጠላለፍ ምን ይላሉ የሚሉት ይገኙበታል። በአማርኛ አፉን የፈታና አማራ ለመሆን ፍላጎት ያለው ሁሉ አማራ ነው ብለዋል አቶ ተክሌ። እንዲሁም ኢትዮጵያ ውስጥ እስከ 80 ሚሊዮን አማርኛ ተናጋሪ ይኖራል ተብሎ የሚገመት ሲሆን አማርኛ በኢትዮጵያ ትልቁ የበለጸገ ቋንቋ መሆኑን አስረድተዋል። በተያያዘ ዜና አማርኛ ከአረብኛ ቀጥሎ ትልቁ ሴሜቲክ ቋንቋ ነው መሆኑ ይታወቃል። የራሱ ፊደል ያለው አፍሪካዊ ቋንቋ መሆኑም ሌላው ለየት የሚያደርገው ነው። ሙሉን ቃለ ምልልስ በድረገጻችን ይከታተሉ። በሰዎች አጀንዳ ውስጥ አንገባ፣ በራሳችን አጀንዳ ነው የምንገባ። አስፈላጊ ካልሆነ በስተቀር የድርጅቱን ህልውና የአማራውን ህልውና የሚነኩ ነገሮች ካልተበስተቀር ማንም ስል ስለማንም ቢል እኛ መልስ አንሰጥም። መልሳችን የሚያተኩረው ግን አማራውንና ድርጅቱን ህልውና የሚፈታተው ነገሮች ሲመጡ መልስ እንሰጣለን። እዛ የተረፈ በየቀኑ የራሳችን የሆነ ፓልቶክ አለን። እዚህ ፓልቶክ እንወያያለን፣ ጥያቄዎችን እናነሳለን፣ የት እናድርግ እንላለን። እና በሰው እንግዲህ እድገት ስንል ምን ማለት ነው ካለ አንጻራዊ ነው። በሶስት አመት ጊዜ ውስጥና የሚኖረው የተደራጀው ሰው በምዕራቡ ዓለም ነው፣ በምዕራቡ የፖለቲካልና ኢኮኖሚ ሲስተም ውስጥ ያለ ነው። የጊዜ ጥረት አለ። ያንን ተቋቁመን በተገኘው ቀዳዳ ላይ ያደረግነው ሰው የማሰባሰብና የእድገት ፍጥነት በእኛ ሚዛን ከሚገባው በላይ በሶስት አመት ጊዜ ውስጥ መድረስ ከማይገባው በላይ ደርሰናል ብለን ነው እምናምነው። በኦስሎ ከተማ የስደተኞችን መብት መከበር ማረጋገጥ በሚል በርካታ ድርጅቶች የተሳተፉበት ኮንፈረንስ ተካሄደ። ስብሰባው የተካሄደው ኦክቶበር 14 2015 በኦስሎ ከተማ በቀይ መስቀል የስብሰባ አዳራሽ ነው። ኮንፈረንሱን ያዘጋጁት አምነስቲ ኢንተርናሽናል ኖርዌይ፣ ባትሪየት ሸርከነስ ቢምሸን፣ አንቲ ራሲስት ሴንተር የተባሉት ድርጅቶችና ሌሎችን በጋራ ነው። የኮንፈረንሱ ዋና ዋና ዓላማዎች በኖርዌይ አገር ጥገኝነት በሚጠየቅበት ወቅት ባለው ረጅም ሂደት ውስጥ ሊገጥሙ የሚችሉ ዋና ዋና ችግሮች የትኞቹ ናቸው? ከጥገኝነት ጠያቂዎች መብት ጋር በተያያዘ መቀየር የሚገባቸው አሰራሮች የትኞቹ ናቸው የሚሉ ይገኙበታል። ኮንፈረንሱ ላይ ከጀርመን፣ ከእንግሊዝና ከኖርዌይ አገር የተውጣጡ ከፍተኛ ባለሙያዎች ተሳትፈዋል። በዚህ መሰረት በጥገኝነት መጠየቂያ ዙሪያ ተጨባጭ ሀቅ ምን ይመስላል? የኖርዌይ የስደተኛ ድርጅት ከፍተኛ አማካሪ ጆን አል ማርቲንሰን ገለጻ ያደረጉ ሲሆን የደቡብ ሆሎጋንድ ቢሾፕ ቱር በርገን የርገንሰን አስተያየታቸውን አክለዋል። በላንድ ኢንፎ የመረጃ አሰባሰብ ሂደት ላይ የኖርከሽ ሃልሲንገን ኮሚቴ ዋና ጸሐፊ የሆኑት ጉናር አክሊቨል ማብራሪያ ሰጥተዋል። በተጨማሪም ገለልተኛ ተመራማሪና ደራሲ የሆኑት ጀርመናዊ ጉንተር ስክሮደር ከአንድ አገር መረጃ ለመሰብሰብ ያሉትን አጣብቂኞች ኢትዮጵያን በምሳሌነት ጠቅሰው አብራርተዋል። እንግሊዝ ሀገር የሚገኘው የላውበር ዩኒቨርሲቲ የሂውማን ባዮሎጂ ፓዲዮትሪክስ ፕሮፌሰር የሆኑት ኖል ካሜሮን ስለ ልጆች እድሜ መገመቻ ዘዴዎች አብራርተዋል። በድምፅ አጥንት፣ ጥርስና የመሳሰሉት ዘዴዎች የልጆችን እድሜ ለመገመት የሚጠቅሙ ሲሆን
ይሁን እንጂ በድምጽ በአጥንት በጥርስና በመሳሰሉ ዘዴዎች የልጆችን እድሜ መገመት ብስለትን እንጂ ብዙ ጊዜ እድሜና ያሳይም ብለዋል። በተጨማሪም ከአፍሪካ የሚመጡ ልጆች የእድገት ደረጃቸውን ፈጣን አይደለም ብለዋል። በተጨማሪም ኖርዌይ የልጆች ሐኪሞች ኮሚቴ አባል የሆኑት ኢለን በመጀመሪያ ልጆች በተለያዩ የምርመራ ዘዴዎች እድሜያቸው እንዲገመት ፈቃደኞች ሊሆኑ ይገባል። በተጨማሪም በድምጽ በአጥንትና በመሳሰሉ ዘዴዎች የልጆችን እድሜ በትክክል ማወቅ አይቻልም። ይህን ዘዴ የምንጠቀምበት እድሜያቸውን በትክክል የምናውቅ ከሆነ ከእድሜያቸው አንጻር እድገታቸው ምን ይመስላል የሚለውን ለማወቅ ነው ብለዋል። ከኖርዌይ አገር የልጅነት እድሜ የሚያከትመው 18 ዓመት ላይ መሆኑም ይታወቃል። ከዚህ እድሜ በኋላ መብቶችና ግዴታዎች የተለዩ ይሆናሉ። በመቀጠልም ጠበቃ ብራይን ቱልፈሪስነስ ስለ ጥገኝነት ጠያቂዎች የማመልከቻ ሂደትና ጥንቃቄ ማብራሪያ ሰጥተዋል። በዚህ መሰረት የመረጃዎች በትክክል መታየት፣ የአስተርጓሚው ሚናና የጠበቃው ትኩረት፣ የባህል ልዩነት፣ የኖርዌይ ህግና ዓለም አቀፍ ህግ በጥንቃቄ መታየት ያለባቸው ጉዳዮች ናቸው ብለዋል። በመጨረሻም የፓናል ውይይትና ጥያቄና መልስ ከቤቱ ተካሂዶ የኮንፈረንሱ ፍጻሜ ሆኗል። ዝርዝሩን በኢቴንኮ ድረገጽ ከተለቀቀው ፊልም መከታተል ይችላሉ። Vi tar et par runder gjennom panelet for å snakke om noen av de sentrale tingene. Jeg tror at vi enige så mye at vi skal tegne på alt sammen, og at vi i løpet ikke alt for lang tid åpner opp for spørsmål fra salen. Så begynner jeg å tenke gjennom det. Da det fint med korte, spissede, poengterte spørsmål, heller en innlegg, tenker jeg da. Det det som er kjempefint. Da begynner jeg rett og slett med å stille det enkle spørsmålet til alle paneldeltakerne. Hvilke tiltak viktigst for å styrke asylsøkeres rettssikkerhet, enkelt og greit? Noen korte tanker fra alle om det. Vi begynner med Jonas. Norway kan Soria hjemme to gjøsiddet i kartan direkte måler. ኖርዌይ ከሩሲያ የመጡ የሶሪያ ስደተኞችን ልትመልስ ነው። ኖርዌይ ሩሲያ ቆይተው ወደ አገሯ የገቡ ሶሪያውያን ስደተኞች የሚያቀርቡትን የጥገኝነት ጥያቄ እንደማትቀበለው በማሳወቅ በጉዳዩ ዙሪያ ከሞስኮ ጋር ለመነጋገር መዘጋጀቷን ጠቅሳለች። ሐሙስ ዕለት የኖርዌይ ጋዜጦች እንዳስነበቡት ከሆነ አገሪቱ በሩሲያ ረዘም ላሉ ጊዜያት የቆዩ ሶሪያውያን ስደተኞችን አትቀበልም። በያዝነው ዓመት ብቻ 1000 ሶሪያውያን ከሩሲያ ወደ ኖርዌይ ተሸጋግረዋል። ከሩሲያ ወደ ኖርዌይ ለመጓዝ አስቸጋሪ ቢሆንም በሜዲትራኒያን በኩል ወደ አውሮፓ ለመሻገር የሚሞክሩ የሚፈተኑበትን ያህል ፈታኝ አለመሆኑን ተናግረዋል። የኖርዌይ ባለስልጣናት የሚበዙትን ስደተኞች ወደ ሩሲያ ለመመለስ ይወሰኑ ስደተኞቹ የኖርዌይን የስደተኞች ፎርማሊቲ ስለማያሟሉ ነው ማለታቸውም ተሰምቷል። የሻንጋይ ዞን አባል ሀገር የሆነችው ኖርዌይ በዚህ ዓመት 25,600 ስደተኞችን እንደምትቀበል ትጠበቃለች። ዩኒቨርሲቲው በትራንስፎርሜሽኑ እቅድ ውይይት በተጠመደበት ከውሃ ብክለት ጋር በተያያዘ አንድ ተማሪ ሲሞት ሌሎች ሆስፒታል ገብተዋል። የወልቂጤ ዩኒቨርሲቲ መምህራንና የአስተዳደር ሰራተኞች በሁለተኛው የእድገትና ትራንስፎርሜሽን እቅድ ዙሪያ ውይይት አካሄዱ። ሁለተኛው የእድገትና ትራንስፎርሜሽን እቅድ ይፋ ከተደረገ ጀምሮ የመንግስት ሰራተኞች መምህራንና አመራሮቻቸው በስብሰባ ተወጥረዋል። የወልቂጤ ዩኒቨርሲቲም በአቶ መኩሪያ ኃይሌ መሪነት ስብሰባውን ሲካፈሉ ቆይተዋል። የዩኒቨርሲቲው መምህራንና ሰራተኞች ስብሰባ ላይ በነበሩበት ወቅት ግን በግቢ ውስጥ ለነበሩ ተማሪዎች የቀረበው የመጠጥ ውሃ የተበከለ በመሆኑ የዩኒቨርሲቲው የሶስተኛ ዓመት ተማሪ የነበረ ለህልፈተ ህይወት ሲዳረግ ቁጥራቸው በውል ያልታወቁ ተማሪዎች ወደ ሆስፒታል በተማሪዎች ትብብር መወሰዳቸውን መረጃው ያመለክታል። በትራንስፎርሜሽኑ እቅድ ዙሪያ ሲወያዩ ነበሩ የተባሉ 800 ያህል መምህራንና ሰራተኞች የታሸገ ውሃ ሲወስዱ መመክረማቸውም ተማሪዎቹን ለሞትና ለአልጋ ከዳረገ የውሃ ብክለት መትረፋቸው ተወስቷል። ስለሁኔታው ማብራሪያ እንዲሰጡ የተጠየቁት የዩኒቨርሲቲው ከፍተኛ አመራሮች ትንሽ ቆይተ ደውል እከሌ የተሻለ መረጃ ይሰጣል፣
የደወልከው ላይብረሪ በመሆኑ እኔ መረጃ ልሰጥህ አልችልም የሚሉ ምላሾችን እንዳገኘ ባልደረባችን ዘግቧል። ስሙን መግለጽ ያልፈለገ አንድ የዩኒቨርሲቲው ሰራተኛ በበኩሉ የሞቱም የተጎዱም ተማሪዎች ሊኖሩ ይችላሉ ብሏል። የዩኒቨርሲቲው ኦፊሴላዊ ዌብሳይት በሚኒስትሩ መኩሪያ ኃይሌ መሪነት ተጀምሮ ስለተጠናቀቀው የትራንስፎርሜሽን እቅዱ ውይይት ዙሪያ ዘርዘር ያለ ዘገባ ሲያቀርብ የተማሪው ህይወት ስለቀጠፈ የውሃ ብክለት ምንም ለማለት አለመፍቀዱ አስገራሚም አሳፋሪም ሆኖ አግኝተነዋል። ህይወቱን ላጣው የ3ኛ አመት የዩኒቨርሲቲ ተማሪ አምላክ ነፍሱን በገነት እንዲያሳርፍና ለቤተሰቦቹና ለተማሪዎቹ መጽናናትን እንመኛለን። ግብጽ በግድቡ ዙሪያ ፖለቲካዊና ዲፕሎማሲያዊ መፍትሄ እፈልጋለሁ አለች። የግብጽ የውሃ ሚኒስቴር ሆሳም ሞጋዚ ባሳለፍነው ሰኞ ከጽፈት ቤታቸው በሰጡት መግለጫ አገራቸው የኢትዮጵያን የግድብ ጉዳይ በሚያስ ሁሉን ሊያስማማ የሚችል ሁኔታን ለመፍጠር ፖለቲካዊና ዲፕሎማሲያዊ ጫናዎችን ለማሳረፍ እንደምትሞክር አስታውቀዋል። በአሁን ወቅት ከያዝነው ወር መጠናቀቅ ቀደም ብሎ መከናወን ስለሚኖርበት የሶስቱ አገራት ተወካዮች ግንኙነት በመወያየት ላይ እንገኛለን። የአገሪቱ ተወካዮች ግድቡን እንዲያጠኑ ኃላፊነት ተሰጥቷቸው በነበሩ የፈረንሳይና የሆላንድ አማካሪ ድርጅቶች ላይ ውሳኔዎችን ያስተላልፋሉ ብለው እንደሚጠበቁም ተናግረዋል። ሞጋዚ አሁን ያለው አለመግባባት የስልጣን ፉክክር አለመሆኑን በማውሳት ግብጽ ችግሩን ለመፍታት ፖለቲካዊና ዲፕሎማሲያዊ መፍትሄ ትፈልጋለች ብለዋል። ሁለቱ የውጭ አገራት አማካሪ ድርጅቶች ችግሮቻቸውን ለመፍታት ስምምነት ላይ በመድረስ ሪፖርተራቸውን ሴፕቴምበር 5 ከሱዳን ከግብጽና ከኢትዮጵያ ለተዋቀረ ኮሚቴ ማቅረብ ይጠበቅባቸው የነበረ ቢሆንም ዴልፓርስ የተሰኘው የሆላንዱ አማካሪ ድርጅት ስራውን ማቋረጥ መግለጹ አይዘነጋም። ዴልፓርስ ጥናቱን ለማቋረጥ ያቀረበው ምክንያት ቀጣሪው የሆኑት የሶስቱ አገራት ኮሚቴዎች ለስራው የሚያስፈልገውን ነጻነትና ዋስትና ሊሰጡኝ አልፈቀዱም በማለት መግለጹ ይታወሳል። በያዝነው ወር መጀመሪያ ግብጽ የአገራቱ ግንኙነት እንዲቀጥል ጠይቃ የነበረ ቢሆንም ኢትዮጵያ የስብሰባው ጊዜ እንዲለወጥ በመጠየቋ አገራቱ ሳይገናኙ በመቆየታቸው በቀጣይነት በግድቡ ዙሪያ የሚደረገው ድርድር መቼት ጥርት ያለ ስዕል እንዳይኖረው አድርጎ ነበር። ግብጽ ኢትዮጵያ በመገንባት ላይ የምትገኘው ግድብ ከወንዙ አገኘው የነበረውን የውሃ መጠን ይቀንሳል በማለት ስጋቷን በመግለጽ ላይ ትገኛለች። በያዝነው ሳምንት የኢትዮጵያ መንግስት በቅርብ ጊዜ ውስጥ ግድቡ 700 ሜጋዋት የኤሌክትሪክ ኃይል ማመንጨት እንደሚጀምር ይፋ ቢያደርግም ትክክለኛውን ጊዜ አልጠቀሰም። ከሁለት ዓመት በፊትም የኢሃዴግ ባለስልጣናት በቅርብ ጊዜ ግድቡ የኤሌክትሪክ ኃይል በቅርቡ ማመንጨት ይጀምራል ብለው መናገራቸው አይዘነጋም። በሱዳንና በኢትዮጵያ ድንበር አካባቢ ግጭት ተከስቷል። በቅርቡ የተከሰተው ግጭት ባሳለፍነው ወር 8 ሰላማዊ ኢትዮጵያውያን በሱዳን የመከላከያ ሰራዊት መገደላቸውን ተከትሎ ነው። ሱዳን ትሪቢዩን እንደዘገበው ከሆነ ያውኑ ግጭት የተፈጠረው ባለፈው ወር የተገደሉባቸውን ወገኖቻቸውን ደም ለመበቀል ሱዳን ክልል ውስጥ ወደምትገኘው አትራድ ኢትዮጵያውያኑ መሳሪያ ታጥቀው በመግባታቸው ነው። በድንበሩ አካባቢ የሚኖሩ የሁለቱ አገራት ገበሬዎች አልፋሽጋን የራሳቸው በማድረግ ስለሚመለከቱ ብዙ ጊዜ ጦር እንደሚማዘዙ ጋዜጣው አትቷል። ባሳለፍነው የመስከረም ወር የገዳሪፍ አስተዳደር መርጋሃነ ሳሊ በአልፋሽጋ ሰፊ የሱዳንን የእርሻ መሬት መያዟን በመግለጽ ቦታው ሙሉ ለሙሉ ከሱዳናውያን ቁጥጥር ውጪ ሆኖ ብለው ነበር። አልፋሽጋ 250 ስኩዌር ኪሎ ሜትር ስፋትና 600 ሺህ ለም የሆነ የእርሻ መሬት ያላት ሲሆን አክባራ ሴፊትና ባስላም የተሰኙ ወንዞች ያልፉባታል። ጋዜጣው ከአካባቢው አገኘሁት ባለው መረጃ ግጭቱ ሽንጋል በተባለ ቦታ ተጋግሎ በመቀጠሉ ቁጥራቸው ያልታወቀ የሱዳን ወታደሮች ተገድለዋል ብሏል። የሱዳን ልዩ ኃይል እገዛ ለማድረግም ወደ ቦታው መንቀሳቀሱ ተሰምቷል። ከኢትዮጵያና ከሱዳን መንግስታት በኩል በጉዳዩ ዙሪያ በይፋ የተሰጠ ማብራሪያ የለም። በደቡብ ሱዳን ጦርነት ራብና የሴቶች መደፈር አሳሳቢ መሆኑን የእርዳታ ድርጅቶች አስታወቁ። ባሳለፍነው ሐሙስ የእርዳታ ድርጅቶች ህብረት ባወጣው መግለጫ መሬት ላይ እንደማይወርድ ተገምቶ የነበረውን የሰላም ስምምነት
ከተፈራረሙ በኋላ ባለፉት ጥቂት ወራቶች ብቻ በደቡብ ሱዳን ጦርነቱ ወደ ከፋ ደረጃ ተሸጋግሮ በብዙ ሺዎች የሚቆጠሩ ሴቶችና ህፃናት ተደፍረዋል፣ ተገድለዋል ወይም ታግተዋል ብለዋል። 300 የደቡብ ሱዳንና ዓለም አቀፍ የርዳታ ድርጅቶች በጋራ ባወጡት መግለጫ ጦርነቱ በቀጠለበት ሁኔታ ለንጹሃን ዜጎች ነገሮች አስቸጋሪና የተባባሱ ሆነዋል ማለታቸው ተዘግቧል። የመንግስትና የተቃዋሚ ታጣቂዎች በነሐሴ ወር የ22 ወራቱን የተራዘመ ጦርነት ለማቆም የተፈረመውን የሰላም ስምምነት ለመጣሱ እርስ በርስ በመወነጃጀል ላይ ይገኛሉ። ሁለቱ ወገኖች ጎሳን መሰረት ያደረገ ግጭት እንዲከሰት፣ ህፃናትን ለገዳይነት በመመልመል ሴቶች እንዲደፈሩ፣ ግድያዎች እንዲፈጸሙ፣ ቶርቸር እንዲከናወንና በተቃዋሚዎቻቸው የተያዙ ቦታዎችን ለተከታዮቻቸው ለመስጠት ሲሉ በቦታቸው የሰፈሩትን እንዲፈናቀሉ በማድረጋቸው ይወነጃጀላሉ። በአስር ሺዎች የሚገመቱ ንጹሃን ዜጎች ተገድለዋል። የአገሪቱ ኢኮኖሚ ወድሟል። ብዛት ያላቸው ክልሎችም ለረሃብ ተጋልጠዋል። በዚህ ላይ ከ30 የሚበልጡ የእርዳታ ሰራተኞች ተገድለዋል። የእርዳታ ድርጅቶቹ ህብረት ከ90% በላይ በአገሪቱ ድጋፍ በመስጠት ላይ ይገኙ እንደነበር በመጥቀስ ሌላው ቀርቶ ከዚህ ቀደም ሰላማዊነት ይታይበት ወደ ነበረው የአገሪቱ ደቡባዊ ክፍል ምዕራብ ኢኳቶሪያ ጦርነቱ እየተስፋፋ መምጣቱ ስራቸውን እንዲያቋርጡ ሊያደርጋቸው እንደሚችል አስጠንቅቀዋል። ጦርነቱ በዋናነት እየተካሄደ ከሚገኝባት ዩኒቲ ከተማ፣ ቤለር ማይንዲት እና ኮች ክፍለ ከተማዎች ይገኙ የነበሩ የእርዳታ ሰራተኞች ለህይወታቸው በመስጋት መውጣታቸውን አስታውሰዋል። ቤለር ማይዲት እና ኮች ክፍለ ከተማዎች ብቻ 1000 ንጹሃን ዜጎች ሲገደሉ 1300 ሴቶችና ህፃናት ተደፍረው 1600 ያህል ደግሞ ታፍነው የተወሰዱት ባሳለፍነው 6 ወራት ውስጥ መሆኑን ድርጅቶቹ በመግለጫቸው አስታውቀዋል። ኦስካር ፒስቶሪያስ ከእስር ይፈታል ተባለ። የፓራ ኦሎምፒክ ሻምፒዮኑ ኦስካር ፒስቶሪያስ በቀጣዩ ሳምንት ከእስር ቤት እንደሚለቀቅ የደቡብ አፍሪካ ፕሮፌሽናል ሰርቪስ ዲፓርትመንት አስታውቋል። እጮኛውን ሬቫ ስቲንካምፕን በ2013 ተኩሶ በመግደሉ የታሰረው አትሌቱ እንዲለቀቅ የእጮኛው ቤተሰቦች ድጋፍ በማድረጋቸውና የይቅርታ ቦርዱ የታሳሪውን መታረም ሲከታተል በመቆየቱ መወሰኑን ተሰምቷል። ጉዳዩን በጥንቃቄ ሲከታተል የቆየው የይቅርታ ቦርድ በተቋቋመበት አዋጅ መሰረት ለፒስቶሪየስ ምህረት ማድረግ ተገቢ ሆኖ በማግኘቱ እንዲለቀቅ ወስኗል ብሏል በመግለጫው። የይቅርታ ቦርዱ አትሌቱ በየጊዜው የሳይኮትራፒ እንዲከታተልና መሳሪያ ከመጠቀም እንዲታቀብ ማዘዙን መረጃዎች ይጠቁማሉ። ለዚህ ሳምንት ያዘጋጀናቸው እነዚህ ነበሩ። በቀጣይ ሳምንት በሌላ ዝግጅት እስከምንገናኝ መልካም ጊዜ።